ሰላም ጤና ይስጥልን ጓደኞቼ። በዚህኛው ቱቶሪያል አብረን የምናየው ምንድነው ስለ ኢረር ሪፖርቲንግ ነው። ኢረር ሪፖርቲንግ ስላችሁ እንግዲህ እስኪ ኢረር እንፍጠርና እዚህ ጋር ሰሚኮለን እናጥፋ። ከዛን እዚህ መተን ሪፍሬሽ እንበልና ከዛ በኋላ አሁን ይሄ ኢረር ነው አይደለ? ላይን 5 ላይ ኢረር አለ። ብዙ ነገር ይጽፍላችኋል። ይሄ እንግዲህ የፒኤችፒ አይ9 ነው። ኢረሩ ፒኤችፒ አይ9 ነው። ይሄንን ኢረር እያመጣላችሁ ያለውና ስለ ፒኤችፒ አይ9 ትንሽ ጀምሬላችሁ ነበር። አክቹአሊ አንድ ቪዲዮ ሰርቼላችሁ ነበር። እስኪ ትንሽ ቼንጅ እናድርግ። እስኪ እዛ ውስጥ ገብተን አሁን ትንሽ ቼንጅ እናድርግና እንዴት ነው ይሄን ነገር ኮንትሮል የምናደርገው፣ እንዴት ነው መቀያየር የምንችለው የሚለውን ነገር እንግባና የት ውስጥ ነው የምንገባው? ዛምፕ ውስጥ እንግባና ሎካል ዲስክ ሲ ዛምፕ እንግባና ፒኤችፒ ውስጥ ገብተን ወደ ታች ስክሮል አድርገን ወደ php.i9 ኒድ ደብል ክሊክ አድርጌ ከፍቼ ላሳያችሁና ወደ ታች ስክሮል አድርገን አሁን ምን እንደምንፈልገው ወደ ኢረር ሪፖርቲንግ የሚል ነው የምንፈልገው። ስክሮል እናድርግና ወደ ታች አክቹአሊ ፋይንድ ማድረግ እንችላለን። ኮንትሮል ኤፍ ኖትፓድ ላይ ነው የከፈትኩት። ምንድነው የምንለው እዚህ ጋር መተን አንደርስኮር እናድርግና ኢረር ሪፖርቲንግ ብለን እንጻፍና እዚህ ጋር ፋይንድ እንበል አገኘን ማለት ነው። እዚህ ጋር ምንድነው የሚለው እዚህ ጋር ስለ ኢረር ሪፖርቲንግ ምን ነው ዲስፕሌይ የሚያደርገው፣ ኢረር ሪፖርቲንግ ምን ነው ዲስፕሌይ የሚያደርገው የሚለው ነገር እዚህ ጋር መተን ኢኦል የሚል አለ። ኢኦል ማለት ነው ኦል ኢረርስ ኤንድ ዋርኒንግስ ዲስፕሌይ ያደርግላችኋል ማለት ነው። ዲስፕሌይ ያደርግላችኋል ማለት ነውና ኢረር የሚባል አለ። ፋታል ራን ታይም ኢረር ዲስፕሌይ የሚያደርገው ማለት ነውና ኢ ዋርኒንግ አለ። ኢፓርስ የሚባል አለ። ኢሪከቨረብል ኢረር የሚል አለ። ብዙ ኢረር አለ እዚህ ጋር ዲስፕሌይ የሚያደርግላችሁ እና ዲፕሪኬትድ የሆነውንም ዲስፕሌይ ያደርግላችኋል። አሁን እዚህ ጋር ማሳያችሁ ምንድነው ወደ ታች እንወረድና ኢረር ሪፖርቲንግ እዚህ ኳልቱ ይልና አሁን እዚህ ጋር የተጻፈው እንደሚለው የብዙዎቻችሁ እዚህ ጋር ምን ሊሆን ይችላል? ዜሮ ሊል ይችላል። እናንተ ያንን ወደ ምንድነው የምትቀይሩት? ወደዚህ መቀየር ትችላላችሁ። ዜሮ ሆነ ማለት ኢረር ምንም ዲስፕሌይ አያደርግም። ስለዚህ ወደዚህ መቀየር ትችላላችሁ ማለት ነው። ምን እንደምታደርጉት ኢኦል የሚል አለ። ኢ_ኦል ትሩና ኤንድ ብላችሁ የኢኦ ምልክት ታስቀምጣላችሁ። እንግዲህ የኢኦ ምልክት ናት እቺ ኢ ብለን _ዲፕሪኬትድ ይሄ ማለት ነው ኔጌሽን ነው። ባይዘይሷ ዲፕሪኬትድ የሆነውን ዲስፕሌይ አታድርግም ማለት ነው። ኤንድ ስትሪክትድም ዲስፕሌይ አታድርግም ማለት ነውና የኢረር ታይፕ ናቸው እነዚህ። ዲፕሪኬትድ ማለት አሁን እነዚህ ዲፕሪኬትድ የሆኑ ታጎች እነሱ ለምሳሌ አሁን ምን አይነት ዲፕሪኬትድ የሆኑ ታጎች አሉ? ላይክ ማይስኩኤል የምትጠቀሙ ከሆነ እንመጣበታለን እሱን። ብቻ አሁን ላይ አፕዴትድ የሆኑ ከረንትሊ የምንጠቀምባቸው ነገሮች ማለት ነው ማንጠቀምባቸው አፕዴት የሆነውን ትተን የድሮ የምንጠቀም ከሆነ ማለት ነው እንደሱ አይነት ኢረር ካለ እንደዚህ አይነት ነገሮች ነው ዲፕሪኬትድ የሚባሉት የወረዱ ማለት ነው አሁን ላይ ማንጠቀምባቸው። ከዛ ውጪ ግን ማንኛውንም ኢረር ዲስፕሌይ አድርግ እያለ ነው በእኛ ማለት ነው። እዚህ ጋር መተን ደግሞ ስናየው ምንድነው የሚለው እስኪ ትልቅ ላድርግላችሁና እንደዚህ ይሻላል። ዲስፕሌይ ኢረር ይላል እዚህ ጋር። ዲስፕሌይ ኢረርስ ብሎ እዚህ ኳልቱ ኦን ነው የሚለውና እስኪ ኦፍ እናርገው። ኦፍ አድርገን ፋይል ብለን ሴቭ እናርገው። እንዳልኳችሁ እንግዲህ ዛምፓችሁ ራን እያደረገ መሆኑን ቼክ ማድረግ አለባችሁ። ሙሉ ቱቶሪያል ስሰራ እኔ ዛምፔ ራን እያደረገ ነው፣ ኤክሳምፕ ወይ ደግሞ ዛምፕ ራን እያደረገ ነው። ራን የሚያደርገው ደግሞ አፓቼ እና ማይስኩኤል ራን እያደረገ ነው። ስለዚህ ማንኛውም ነገር ፒኤችፒ አይ9 ውስጥ የምንቀይረውን ነገር ኢፌክቱን ማየት ካፈለግን ምን ብያችሁ ነበረ? ሪስታርት ታደርጉታላችሁ። አፓቼን እንዴት ነው? ስቶፕ ትሉትና ከዛን ስታርት ትሉታላችሁ። አሁን እዚህ ጋር መተን ይሄን ፔጅ ሪፍሬሽ ስናደርገው ምንም ኢረር ዲስፕሌይ አያደርግም ማለት ነው። ኢቭን ፔጅ ኖት ፋውንድ ይላል። ሎካል ሆስት ኢዝ ከረንትሊ አንአብል ቱ ሃንድል ዚስ ሪኩዌስት ይላልና ምን ማለት ነው? ኢረር ዲስፕሌይን ኦፍ አድርገናል ማለት ነው። እዚህ ጋር ኦፍ አድርገናል ማለት ነው። እና ኦን እናርገው፣ መልሰን ኦን እናርገው። በነገራችን ላይ ኦን ከማድረጋችን በፊት እዚህ እንምጣና ትክክለኛ ነገር እንጻፍና ሴቭ እንበል። ሪፍሬሽ እናርገው።
ትክክለኛ ነገር ስንጽፍ ዲስፕሌይ ያደርግልናል ማለት ነው። ኢረር ሲኖር ብቻ ነው ዲስፕሌይ ማድረገው። እዚህ ጋር መተን ሪፍሬሽ ብንል በዚህ መልኩ ዲስፕሌይ አያደርግም ማለት ነው። እና እዚህ ጋር መተን እዚህ ጋር ኦፍ ነበር ኦንን በልና ከዛን ፋይል ሴቭ እንበል። ከዛ በኋላ ዛምፕን እንግዲህ ወይ ኤግዛምፕል አፓቼን መተን ስቶፕ ብለን ከዛን ስታርት እንበል። ከዛን ስታርት ካረገ በኋላ ሪፍሬሽ ብናደርገው ምንድነው ማለት ነው የሚያደርገው? ኢረሩን ዲስፕሌይ ያደርግልናል ማለት ነው። እንደምታዩት ኢረሩን ዲስፕሌይ ያደርግልናል ማለት ነው። እና ኢረሩን ሄደን እናስተካክለዋለን ማለት ነው በዚህ መልኩ። እና ይሄን ነው የሚመስለው እንግዲህ PHP እና ይሄን ብቻ አይደለም ብዙ ነገር ነው ያለው። አንድ የሆነባችሁ ሰዎች ደግሞ ይሄኛውም ደግሞ ፈልጋችሁ ያላገኛችሁ ካላችሁ ምን ማድረግ ትችላላችሁ ማለት ነው። ምንድነው የሚባለው አይናይ ሴት የሚባል ነገር አለ። አይናይ ሴት የሚባል ነገር አለ። የምትፈልጉትን ቫሪያብል እዚህ ጋር ለምሳሌ ምንድነው የሚለው ኢረር ሪፖርቲንግን በዚህ መልኩ ጽፋችሁ ቫልዩን እዚህ ጋር ማስቀመጥ ትችላላችሁ። ዳይናሚካሊ ሴት ማድረግ ከፈለጋችሁ ማለት ነው። እና ኢኦል የሚባል ቫልዩ ሰጠነው። የእናንተ ኢረር ሪፖርቲንግ ኦፍ ሆኖ ቢሆን ራሱ ይሄ አይናይ ሴቱ ሴት ያደርግላችኋል ማለት ነው። ኢረር ሪፖርቲንግን ኢረር ሁሉንም ዲስፕሌይ እንዲያደርግላችሁ ማንኛውንም ኢረር ዲስፕሌይ እንዲያደርግላችሁ ያደርጋል ማለት ነው። እና ዳይናሚካሊ በዚህ መልኩ ሴት ማድረግ ትችላላችሁ ማለት ነው። እና ይሄን ነው የሚመስለው ስለ PHP አይናይ ኢረር ሪፖርቲንግ። እና ከዚህ ጋር ተያይዞ ጥያቄ ካላችሁ ዩቲዩብ ላይ መጠየቅ ትችላላችሁ። በቀጣይ ቱቶሪያል እንገናኛለን።